ሰላም ተመልካቾቻችን፣ ያላችሁት እዝራ ኢንተርቴንመንት ላይ ነው። ሰብስክራይብ በማድረግ በአክሽን በልብ አንጠልጣይ በሆረርና በፋንታሲ ፊልሞች ዘና ፈታ ይበሉ። በሁለት ክፍል የምናየውን ሲክሬት ኦብሴሽን የተባለውን ልብ አንጠልጣይ ድራማ ፊልም አብረን እንመልከት። ፊልሙ የሚጀምረው ዝናባማ በሆነ ምሽት ሲሆን ይህም ጄኔፈር የምትባል ሴት ሚስጢራዊ በሆነ ሰው ሲከተላት ነው። ወደ 911 ለመደወል ትሞክራለች፣ ግን ሙከራዋ ያልተሳካ ይመስላል። ምክንያቱም በቦታው ኔትወርክ ስለሌለ ነው። አንድ ነጭ ፒክአፕ መኪና ሲቃረብ አይታ ወዲያው ከቦታው ሸሸችና የህዝብ መጸዳጃ ቤት ገባች። ሚስጥራዊ ሰው ሽንት ቤቱን እየፈተሸ ሳለ ለማምለጥ ሞክራ ወደ መኪናዋ ተመለሰች። ነገር ግን ሰውየው በቅጽበት ከመኪናዋ ፊት ለፊት በመቆሙ ጄኔፈር ደንግጣለች። እንደ እድል ሆኖ የመኪናው ሞተር አልነሳላት። ከብዙ ሙከራዎች በኋላ ልታስነሳው ችላለች እና ለመሄድ ስትሞክር መኪናው ወደ ኋላ ይመለሳል። ምክንያቱም መኪናው በኬብል ከኋላ ካለው መኪና ጋር ተያይዟል። ሌላ አማራጭ ስለሌላት ከመኪናው ለመውጣት ወስና በመሮጥ ላይ ሳለች በሚያሳዝን ሁኔታ አንድ በማለፍ ላይ ያለ መኪና ይገጫታል። ከዚያም ጄኔፈር ወዲያውኑ ለድንገተኛ ሕክምና ወደ ሆስፒታል ተወስዳለች። የሕክምና ባልደረቦቹ እሷ መታወቂያ እንደሌላት ይነጋገራሉ። ዶክተሮቹ ሕይወቷን ለማዳን እየሞከሩ ባሉበት ወቅት ራስል ዊሊያምስ የተባለ ባለቤቷ ወደ ሆስፒታል ደረሰና ሚስቱን ለማየት በፍጥነት ወደ ውስጥ ገባ። ነገር ግን ወደ ውስጥ እንዲገባ አልተፈቀደለትም። ብዙም ሳይቆይ ነርሷ አደጋውን በጄኔፈር አእምሮ ውስጥ ደም በመፍሰሱ የመርሳት ችግር ያስከተለ መሆኑን ለራስል አሳወቀች። ይህም ያለፈው ምሽት ክስተቶችን አልፎም ተርፎም የቀድሞ ሕይወቷን እንኳን ማስታወስ አትችልም። በማግስቱ ዊሊያምስ ፍራንክ ፔጅ ከተባለ መርማሪ ጋር ተገናኘና በሚስቱ ላይ ስለተከሰተው ክስተት ይነግረዋል። በዚህ ጊዜ መርማሪው በመገረም ሚስቱ መታወቂያ ሳትይዝ እኩለ ሌሊት ላይ ብቻዋን በእረፍት ሰዓት ምን እየሰራች እንደሆነ ለማወቅ ይሞክራል። ራስል ባለቤቱ በዚያ ምሽት ወደ ግሮሰሪ እንደሄደችና ከዚያ በኋላ ምንም እንዳልሰማ ገልጿል። በመቀጠልም ከዚያ በፊት ምንም አይነት ችግር እንዳልገጠማቸው ተናግሯል። መርማሪው የጄኔፈር መኪና እንደጠፋ ያሳውቃል። ስለ መኪናው መጀመሪያ ለማወቅ ይሞክራል። ከመሄዱ በፊት የቢዝነስ ካርዱን ሰጠውና ሚስቱ እንደነቃች ማነጋገር እንደሚፈልግ ነግሮት ይሄዳል። ከጥቂት ቀናት በኋላ ሚስቱ በመጨረሻ ወደ ንቃተ ህሊናዋ ከተመለሰች በኋላ ባለቤቷ ያስቀመጠላትን ማስታወሻና አበባዎች ማየት ጀመረች። ብዙም ሳይቆይ ባለቤቷ ሊጠይቃት ይመጣል። ከዚያም ራስል ራሱን አስተዋውቋት ስሟ ጄኔፈር እንደሆነ ነገራት። የድሮ ትዝታዎቿን መልሳ እንድታገኝ ፎቶዎችን ያሳያታል። በመቀጠልም ራስል ሁለቱ በአንድ ቦታ ይሰሩበት ስለነበረ የቀድሞ ህይወታቸው ማውራት ጀመረ። ጄኔፈር ያለፈውን ጊዜያቸውን በመስማቷ በጣም የተደሰተች ትመስላለች እና ስለ ወላጆቿ ትጠይቃለች። ራስል ግን የጄኔፈር ወላጆች ከሁለት ዓመት በፊት በአደጋ መሞታቸውን በሚያሳዝን ሁኔታ መለሰ። ይህ በእንዲህ እንዳለ መርማሪው ባለፈው ምሽት ጄኔፈር የገጫትን ሹፌር እየመረመረ ነው። በወቅቱ ሹፌሩ እየነዳ ሳለ በድንገት ገባችበትና በአደጋው ጊዜ በኬብል የሚጎተት ነጭ ፒክአፕ መኪና እንዳየ ተናግሯል። ከዚያም ትዕይንቱ አንድ የማይታወቅ ሰው አበባ ይዞ ወደ ሆስፒታል ጄኔፈርን ለመጠየቅ ይሄዳል። ነገር ግን ነርሷ በዚህ ጊዜ እንዲጠይቁ የሚፈቀድላቸው ቤተሰብ ብቻ እንደሆኑ ትነግረዋለች። ሰውየው በቀላሉ እኔ ጄኔፈር አደጋ በደረሰባት ቦታ ላይ ያለ ተቆርቋሪ አካል እንደሆነ ተናግሮ አበቦቹን ይዞ እየሄደ እያለ ራስል ሰውየውን በጥርጣሬ ከሩቅ ተመለከተው። በማግስቱ ጄኔፈር ከራስል ጋር መግባባት የቻለች ትመስላለች። ሁለቱ የቀረውን ቀን አብረው በሆስፒታል ያሳልፋሉ። በሆስፒታል ውስጥ ከተወሰኑ ቀናት በኋላ ጄኔፈር እንድትወጣ ፍቃድ ተሰጥቷታል። በኋላም ጄኔፈር ከራስል ጋር ወደ ተራራው ቤታቸው ተወሰደች። ወደ ቤት ሲመለሱ መጀመሪያ ላይ የሰርጋቸውን ፎቶግራፍ እንድትመለከት በማድረግ ቀስ በቀስ የማስታወስ ችሎቷን እንድታገኝ ሊረዳት ይሞክራል። ጄኔፈር ቤቱን መቃኘት ጀመረች። ነገር ግን መጥፎ ትዝታዎቿ በድንገት በአእምሯ ውስጥ እያደጉ ያሉ ይመስላል። ራስል ምግብ እያበሰለ በድንገት መርማሪው ደውሎ የጄኔፈር መኪና እንዳላገኘና ነገ አንድ ላይ ፖሊስ ጣቢያ መጥተው እንዲነጋገሩ ይነግረዋል። ራስል ወደ ቤት ስለተመለሱ እምቢ ለማለት የፈለገ ይመስላል። ጄኔፈር ራስልን ማን እንደደወለ ለመጠየቅ ሞክራለች። ባሏ ከስራ ቦታ ጥሪ ነው በማለት ጥርጣሬውን ማሳየት የጀመረው በዚህ ቅጽበት ነው። ራስል ስለ ጓደኞቻቸው ሲናገር ወደ አዲሱ ቤት ከተዘዋወሩ በኋላ እምብዛም እንደማያገኛቸው ገልጿል። ከዚያም ፖሊሶች እስካሁን ስላላገኙት ለጄኔፈር አዲስ ሞባይል እንደሚገዛላት ነገራት። በመቀጠል ትዕይንቱ ቀደም ሲል አበባ ይዞ ሆስፒታል ወደ ጎበኘው ሰው ይሄዳል። ልክ ወደ ቤቱ ውስጥ ሊገባ ሲል ራስል በድንገት ከኋላው መጥቶ አበባውን ለምን እንዳመጣላት ጠየቀው። በዚህ ጊዜ ራስል ሰውየውን ማንጅራቱን በመምታትና በመግደል የሰውየውን አስክሬን ወደ ቤት ወስዶ በቤቱ ጓሮ ቀበረው። ብዙም ሳይቆይ ጄኔፈር ከእንቅልፏ ነቃችና አንድ ሰው በጓሯቸው ውስጥ እንዳለ ስታስተውል ባሏን ለመጥራት ሞከረች። ነገር ግን
በመተኩ በጓሮ ውስጥ ያለው ባሏ መሆኑን ስታስተውል በጣም ተገረመች። በእኩለ ሌሊት ምን እያደረገ እንደሆነ ማሰብ ጀመረች። በማግስቱ ጠዋት ራስል ትናንት ማታ መተኛት እንዳልቻለ ተናገረ። ስለዚህ ጄኒፈር ስለ ጉዳዩ ምንም አልጠየቀችም። ከዚያም አንዳንድ ነገሮችን ለመግዛት ወደ ከተማ እንደሚሄድና አዲስ ስልክ እንደሚገዛ ለጄኒፈር ነገራት። ነገር ግን መርማሪው ወደ ራስል ለመደወል ሲሞክር ራስል ስልኩን ከድምፅ መልእክት ጋር የተገናኘ በመሆኑ ራስል ስለሚሱ ቀጠሮ የረሳ ይመስላል። በዚህ ጊዜ መርማሪው ከጄኒፈር ጋር መገናኘት ስለፈለገ በራስል ዊሊያምስ ስም በፖሊስ ዳታቤዝ ውስጥ የመኖሪያ አድራሻቸውን ለመፈለግ ይሞክራል። ግን በሚገርም ሁኔታ ይህ ስም እሱ በሚኖርበት ካውንቲ ውስጥ አይመጣም። በመቀጠልም መርማሪው የራስልን የሞባይል ስልክ ቁጥር እንዲፈልግበት ባልደረባውን ጠየቀ። ከዚያም ሆስፒታሉን በመጎብኘት ምርመራውን በመቀጠል ነርሶችን ያገኛል። መርማሪው ራስል ከዚህ ቀደም ለሆስፒታሉ የሰጠውን የቤት አድራሻ መረጃ ይጠይቃል። ይህ በእንዲህ እንዳለ በቤት ውስጥ ብቻዋን የሆነችው ጄኒፈር ጊዜዋን የምታጠፋው የራሷንና የራስልን የቆዩ ፎቶዎችን በማየት ነው። ሁሉንም ፎቶግራፎች ስትመለከት ፈገግ ማለት ትጀምራለች እና ከዊሊያምስ ጋር የሰርግ ቀኗንም ታስታውሳለች። ግን ፈገግታዋ ከፎቶዎቹ አንዱ ስታገኝ በድንገት ይቆማል። በፎቶግራፍ ላይ ጄኒፈር አንድ እንግዳ ነገር አስተውላለች። እሱም የራስል ጸጉር በመስታወት ውስጥ ካለው ጋር አንድ አይነት ቀለም አይመስልም። ይህ ጥርጣሬዋ ከፍ አድርጎ ወደ ታች እንድትወርድና የራስልን ላፕቶፕ መፈተሽ ትጀምራለች። የይለፍ ቃሉን ሙሉ ስሟን ጨምሮ የተለያዩ ቃላትን ሞክራለች፣ ነገር ግን ማግኘት አልቻለችም። ከጥቂት ጊዜ በኋላ ራስል ወደ ቤት ተመልሶ የገዛውን ተንቀሳቃሽ ስልክ ሰጣት። ነገር ግን ስልኩን ስታበራው ኔትወርክ እንደሌለ ምልክት ያሳያል። ትዕይንቱ ከዚያ የቤት አድራሻ ወደሚጎበኘው መርማሪ ይሸጋገራል። ነገር ግን ቤቱ የራስል ሳይሆን የሌላ ሰው ሆኖ ተገኝቷል እና ነዋሪዋ ስለ ራስልና ጄኒፈር ሰምታ እንደማታውቅ ተናገረች። ከዚያም መርማሪው የሥራ ባልደረባው ጋር ደውሎ ራስል ጄኒፈር ስለደረሰባት አደጋ በማወቅ ወደ ሆስፒታል እንዴት ሊደርስ እንደሚችል ማሰብ ጀመረ። ስለ ራስል ስልክ ቁጥር መኮንኑ ራስል በርነት ስልክ እንደተጠቀመና እሱን ማግኘት እንዳልቻለ ነገረው። በዚያ ምሽት ልክ ራስል ከጄኒፈር ጋር እየተሳሳመ እያለ የጄኒፈር አእምሮ